አስቸኳይ ህዝባዊ ጥሪ ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian በደቡብ ኢትዮጵያ ክልል ገዜ ጎፋ ወረዳ ኬንቹሳቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት የብዙ ወገኖቻችን ህይወት ማለፉን ስንሰማ ጥልቅ ሐዘን ተሰምቶናል። በመሆኑ በመላው ዓለም የምንገኙ ኢትዮጵያውያኖች ሁልጊዜም እንደምናደርገው ለወገኖቻችን በአስቸኳይ እንድንደርስላቸው ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም Global Alliance for the Rights of Ethiopian ጥሪውን ያስተላልፋል። ወገኖቻችንን ለመርዳት www.globalethiopia.org በሚለው ድረገጽ በመግባት የምትችሉትን እንድትለግሱ በአክብሮት እንጠይቃለን። ሎገን ደራሽ ወገን ነው። Global Alliance for the Rights of Ethiopian። ሰላም ተናስተልን ተመልካቾቻችን እንደምን አላችሁ እንደምን አመሻችሁ? ከአንከር ሚዲያ ዝግጅት ክፍል ያክብሮት ሰላምታችንን እናቀርባለን። በደቡብ የኢትዮጵያ ክፍል ጎፋ ዞን ባለፈው ሳምንት በደረሰው የመሬት መንሸራተት አደጋ እስካሁን ባለው መረጃ 300 ኢትዮጵያውያን ከዚህ ዓለም በሞት ተለይቷል። በነፍስ አድን እንቅስቃሴ ላይ ይገኛሉ ወደ 10 ሰዎች የሚጠጉ አሁንም መጥፋታቸውና ከፍርስራሽ ውስጥ ይገኛሉ ተብሎ እየተፈለገ መሆኑን ነው ያገኘነው መረጃ የሚያመለክተው። ኢትዮጵያውያን እየተረባረቡ ነው። በዚህ ወቅት ላይ ዘውትር ለኢትዮጵያን የሚደርሰው ዓለም አቀፍ ትብብር ለኢትዮጵያ መብት Global Alliance ጥሪ አድርጓል። ይሄ ጥሪ በጎፋ የደረሰውን አደጋ መነሻ በማድረግ ኢትዮጵያውያን እንዲተባበሩ ግሎባል አላያንስ ያደረገው ነው። ይህንን አስመልክተን የግሎባል አላያንስ አመራር አባላትን እንግዳ አደረግንበትን ዝግጅት ነው ይዘን የቀረብነው። እንድትከታተሉ እንጋብዛለን። መልካም ጊዜ። በጣም አመሰግናለሁ አቶ ደጀን ያሳየ የዓለም አቀፍ ትብብር ለኢትዮጵያ መብት ግሎባል አላያንስ አመራር አባል እንደዚሁም አቶ ከፍ ያለው ፈቃደም ከዚሁ ከግሎባል አላያንስ አመራር ሁለታችሁንም አመሰግናለሁ። እንግዲህ ሰሞኑን ጥሪ አድርጋችኋል በጎፋ ዞን የደረሰውን አደጋ መነሻ በማድረግ ለተጎዱ ኢትዮጵያውያን ድጋፍ የሚሆን ትብብር እንዲደረግ ጥሪ አድርጋችኋል። ወደዛ ከማለፌ በፊት እንደው ሁለታችሁንም ስሜታችሁን ለማግኘት ያል ነው እንዲህ አይነት አደጋ ሲደርስ ኢትዮጵያውያን ይተባበራሉ። ምንም እንኳን ብዙ የፖለቲካ ውጣ ውረዶችና ፍጥጫዎች ቢኖሩም በዚህ ወቅት ላይ ግን ኢትዮጵያውያን ልዩነታቸውን ወደ ጎን አድርገው ለኢትዮጵያውያን ይደርሳሉ። እንደው አደጋውን ስትሰሙ ምንድነው የተሰማችሁ? ከአቶ ከፍ ያለው ልጀምር። የጎፋው አደጋ ምን ስሜት ፈጠረ? በጣም እናመሰግናለን መሳይ። ይህ አደጋ ሲደርስ እንግዲህ ያው ሁሉም ኢትዮጵያዊ እንዳዘነ ሁሉ እኛ ልባችን በጣም ነው የተነካው። የግሎባል አላያንስ ወዲያውኑ አደጋው እንደደረሰ ሰምቶ የሐዘን መግለጫውን አቅርቦ ነበር። እኛም በዚህ አጋጣሚ በዚህ አደጋ ሰለባ ለሆኑት ህይወታቸውን ላጡት የጎፋ ወገኖቻችን ጥልቅ የሆነ ሐዘን ተሰምቶናል። ለቤተሰቦቻቸውም መጽናናትን እንመኛለን። በጣም አዝነናል። ከልብ አሳዝኖናል አደጋው። አመሰግናለሁ አቶ ከፍ ያለው። አቶ ደጀኔስ እንደው የተሰማ ስሜት ካለ? አሁንም ያልተገኙ ሰዎች አሉ። ከዚህ በኋላ ተስፋ ይኖራል ተብሎ አይጠበቅም። ምክንያቱም ይህን ያህል ቀን በዛ አስቸጋሪ ሁኔታ ውስጥ በህይወት ለመትረፍ እጅግ አስቸጋሪ ነው። ለማንኛውም ስሜቶን ያጋሩናል አቶ ደጀኔ? በጣም አመሰግናለሁ አንከር ሚዲያ ይህንን እድል ስላዘጋጀልን። እኛም ደግሞ ሐዘናችንን ከወገኖቻችን ጋር እንድንጋራ ያሉበትን ሁኔታ ደግሞ እንድናብራራ እና ለዛም ማሰባሰቢያ ይሆን ዘንድ እርዳታ ለመጠየቅ ይህንን ስላመቻችልን በጣም እናመሰግናለን። መቼም ይህ አደጋ በተሰማበት ጊዜ እንደ ማንኛውም ኢትዮጵያዊ ከዛም አልፎ እንደ ሰው ከሚገባው በላይ አዝነናል። አዝነንም ዝም አላልንም። አስቸኳይ የሆነ መግለጫ እንዲወጣ ቦርድ ወስኖ መግለጫ አውጥተናል። አሁንም ደግሞ ለወገኖቻችን ለተረፉት ከዛም አልፎ ተርፎ ደግሞ በስቃ ላይ ላሉት መረዳጃ እንዲሆን የገንዘብ ማሰባሰቢያ ፕሮግራም አዘጋጅተን ይኸው ወደ አንከር ሚዲያ ቀርበናል እና
በግሎባል አላያንስም በራሴም ስም የተሰማንን ሀዘን ለወገኖቻችን እንዲደርስ መጽናናቱን እንዲሰጣቸው እንለምናለን። ይሄ ነው የተሰማኝ ስሜት። አመሰግናለሁ አቶ ደጀኔ። እንግዲህ ግሎባል አላያንስ ወዲያውኑ ነው አስቸኳይ ህዝባዊ ጥሪ በሚል መግለጫ ያወጣው። ዓለም አቀፉ የኢትዮጵያን መብት ግሎባል አላያንስ በደቡብ ኢትዮጵያ ክልል ገዜ ጎፋ ወረዳ ኬንቾ ዛቻ ገዝዲ ቀበሌ በደረሰው የመሬት መንሸራተት የብዙ ወገኖቻችን ህይወት ማለፉን ስንሰማ ጥልቅ ሐዘን ተሰምቶናል። አሁን ባለው መረጃ መሰረት የጠፉት ቁጥር 300 ሲሆኑ አስክሬናቸው የተገኘ ሟቾች ቁጥር እንግዲህ በወቅቱ የነበረው መረጃ ነው 260 መድረሱን መረዳት ችለናል። ስለዚህ በመላው ዓለም የምትገኙ ኢትዮጵያውያን ሁልጊዜም እንደምናደርገው ወደ ወገኖቻችን በአስቸኳይ እንድንደርስላቸው ዓለም አቀፍ ትብብር ለኢትዮጵያ መብት ግሎባል አላያንስ ጥሪውን ያስተላልፋል ነው እንግዲህ ጥሪ አድርጋችኋል። ሁሌ የምታደርጉት ነው። ኢትዮጵያውያን በተቸገሩ ቁጥር ግሎባል አላያንስ አለ። ይሄ በጣም እናንተንም የሚያስመዘግን ነው። እንደ አቶ ከፍ ያለው እስቲ ጥሪውን በተመለከተ ምንድን ነው ህብረተሰቡ ድጋፍ እንዲያደርግ የጠየቃችሁት? እንግዲህ ምንድን ነው እንደተለመደው እኛ ኢትዮጵያ ውስጥ በሰው ሰራሽም ሆነ በተፈጥሮ አደጋ ሲደርስ ወገኖቻችንን ለመርዳት ቀድመን ነው የምንሰለፍ የነበረው። ላለፉት 11 ዓመታት ግሎባል አላያንስ እንደዚህ አይነት አደጋና በወገኖቻችን ላይ ችግር ሲደርስ የአስፈላጊውን ነገር ያደርጋል። ያን ደግሞ የምናደርገው በምንድን ነው? ወገኖቻችንን እርዳታ በመጠየቅ ነው። በእጃችን ገንዘብ የለም። እርዳታውን ከህዝብ ጠይቀን ለህዝብ ነው የምናደርሰው። እኛ እንደ ድልድይ ነን ማለት ነው። ሶ አሁን ባለፉት 11 ዓመታት እንደጠቀስኩት ብዙ ነገሮችን አከናውነ አሁንም ለዚህ ይሄ አሰቃቂ ለሆነው አደጋ ወገኖቻችን እጃችሁን እንድትዘረጉልንና እንድንደርስላቸው ነው እንግዲህ ጥሪ የምናቀርበው። እንግዲህ አቶ ደጀኔ ከዚህ በፊትም ብዙ ነገር አድርጋችኋል። ምናልባት የእናንተ አገልግሎት ተደራሽነት የእናንተ ከህዝቡ ገንዘቡን አግኝታችሁ ለሚፈለገው አገልግሎት ምንም ሌላ ነገር የለም እንዳለ የምታደርሱበት ምስክርነት በእውነቱ መስጠት ይቻላል። በቪዲዮም በሁሉም ነገር ያለ ነው። ይሄን የኢትዮጵያ ህዝብን በቅርበት የሚያውቀው ጉዳይ ነው። ስለዚህ እንደው ጥሪያችሁን ስታስተላልፉ በተለይ ይሄ አደጋ አሁንም ለወገን ህዝብ መድረስ እንዳለበት ይታመናል እና እንደው ምን ማለት ይቻላል ከዚህ በፊት ከነበራችሁ በመነሳት ይህንን ጥሪ ስታደርጉ የኢትዮጵያ ህዝብ እንደማያሳፍራችሁ በመግለጽ እንደሆነ ስሜታችሁን ተረድቻለሁ እና እስቲ ምን ማለት ይቻላል? እንግዲህ ነው በጣም አስቸጋሪ የሆኑ ችግሮች ተጋፍጠናል። ከተመሰረተበት ግሎባል አላያንስ ከተመሰረተበት ከ2013 ዓመተ ምህረት ጀምሮ የተለያዩ ሰብአዊ እርዳታዎችን ስናደርግ ቆይተናል። ይሄ ለየት የሚያደርገው ምንድነው? ሰው በተኛበት ሰው ቤቱ ባረፈበት ነገ ወጥቼ አንድ ስራ ሰራለሁ ብሎ በሚያስብበት ሰዓት እንደዚህ አይነት እልቂት ብዛት ያለው እንዲሁ ደግሞ 260 ሰው በአንድ ቀን እንዲሁ መሞት ማለት በጣም አሰቃቂ የሆነ ነገር ነው። ይህንን ወደ ራሳችን አድርገን ማየት እንችላለን። እንደማስታውሰው ከዜና እንደሰማሁት 16 ሰው ቤተሰቡን ያጣበት ቀን አለ። አንዷ ስታለቅስ ያየዋት ደግሞ ባሏና ልጇ እንዲሁ ጠፍተው የተሰወሩበት ሁኔታ ነው። እጅግ የሚያሳዝን ልብ የሚሰብር በእውነት እንደ ሰው ቆመን ስናስበው ከሚገባው በላይ ሰዎች ይህ በእኔ ሊደርስ ቢችል ምንድን ነው መሆን የሚችለው ብሎ ማሰብ የሚገባው አይነት ሁኔታ ነው የተፈጠረው እና እጅግ በጣም የሚያሳዝን ከመሆኑ የተነሳ ይህንን ነገር ተረባርበን ወገኖቻችንን ለመርዳት የተረፉትን እንኳ ለመርዳት ካልቻል የኛ ኢትዮጵያዊነት የት ላይ ነው
ብለን እንድንጠይቅ ያደርገናል እና ለወገኖች የማቀርበው ጥሪ በእውነት እንደራሳችን ቆጥረን ራሳችን እንደተጎዳን ቆጥረን ይሄንን ነገር ከገቡ እንድናደርስ ነው ለማለመን መፈልገው። አዎ እንግዲህ ምናልባት አቶ ከፍያለው በአቶ ደጀኔ ሐሳብ ስሜት የምንጋራን በጣም ያሳዝናል። የምናያቸው ምስሎች የምንሰማቸው ድምጾች አንድ ቤት ውስጥ 16 ቤተሰብ አባላቱን ያጣ ወላጅ አልባ የሆኑ በርካታ ህፃናት አሉ። ከባድ ማአት ነው እነት ሁላችንም በዛ በነሱ ቦታ አርግን ብናይ የሚደርስብን ስብራት ተመሳሳይ ነው። አሁንም ሀዘናቸውን እንጋራለን። እነሱ ያጡት ይህንን ነው። ምናልባት በገንዘብ መድረስ ቀላሉ ነገር ሊሆን ይችላል። አሁን ኢትዮጵያን የተጠይቁት ገንዘብ ነው። እንደው እዛ ስሜት ላይ ሆነው ይህንን ነገር መርዳት ምን ያህል አስፈላጊ እንደሆነ ይህንን ተልቆ ይህንን ኮዝ ይህንን አሁን እናንተ የጀመራችሁትን ማገዝ ምን ያህል ከኢትዮጵያውያን ጠቃሚና አስፈላጊ እንደሆነ እንዴት መግለጽ ይቻላል? በጣም ጥሩ። አሁን አቶ ደጀኔም እንዳለው ይሄ በጣም ልብ የሚሰብር ነገር ነው። እነዚህ ሰዎች ተገቢውን መቃብር እንኳን አላገኙም እንዳለ እዛ ጉድጓድ ውስጥ ተቀብረው ነው የቀሩት እና በጣም ልብ የሚሰብር ነው። ህፃናት ናቸው፣ ሴቶች ናቸው፣ ደካሞች ናቸው ያለቁት እና በተጨማሪ ደግሞ እነሱንም ለማዳን በዛ ቦታ የተገኙት ሰዎች በሚዲያው እንዳየ ነው እዛው አልቋል እና በጣም የሚያሳዝን ነው። ይሄ የማያሳዝነው ኢትዮጵያ ያለ ብዬ አልገምትም። ከዚህም ያነሰ ከዚህም የማይስተካከል እንኳን ነገር ጥያቄ ስናቀርብ ህዝቡ ከኛ ጋር ሆኖ የእርዳታ እጁን ይዘረጋ ነበር እና እውነት ለመናገር አሁን ይሄ ነገር የሚቀጥል ከሆነ እንደምንሰማው ከሆነ ሌላም ቦታ እየተከሰተ ነው ያለው። ይሄ ነገር የሚያሰጋቸውን ሰዎች ከዛ አካባቢ የምናንቀሳቀስበት ወገኖቻችንን የምናተርፍበትን መንገድ ሁሉ ጨምረን ማሰብ አለብን። ምክንያቱም ነገ እንደዚህ አይነት ነገር ሊደርስ እንደሚችልም እየተገመተ ነው እና አሁንም ወገኖቻችንን የምንጠይቀው እንደተባለው ከአሁን በፊት ወጥተን ጠይቀን ህዝቡ ከልቡ አገሩን ወይም ወገኑ ሲጎዳ የማይፈልገው ኢትዮጵያዊ ሁሉ ከኛ ጋር ይተባበር ነበር። አሁንም እንደሚተባበሩ እርግጠኞች ነን እና በዚህ አጋጣሚ እባካችሁን ሌላውን ነገር ትተን አትሊስት እነዚህ የተረፉት ወገኖቻችንን የሚረዱበትን መንገድ እንድናመቻችላቸው እንደተለመደው እርዳታችሁን እንድታደርጉልን ነው የምንጠይቀው። እኛ ደግሞ ጥሩ ሬከርድ ያለንን ለምሳሌ እንደ አንድ ነገር ለመጥቀስ ያህል በጌዲዮ ብዙ ህዝብ ተፈናቅሎ ነበር፣ ቤታቸው ተቃጥሎ በቃ ስንት ሰው አደጋ ላይ እንደነበረ እናስታውሳለን። ያንን ግሎባል አላያንስ ከ1710 ቤቶች በላይ ሰርቶ ወደ ነበሩበት መልሶ አቋቁሟቸዋል እና እንደዚህ አይነት ክሬዲት ያለን ድርጅት ነን እና ሌላውን ለጊዜውን ተውና እባካችሁ አሁን የተረፉትን ወገኖቻችንን የምንረዳበት አደጋው ተጋርጦ የመጣባቸውን ደግሞ የሚንቀሳቀሱበት እንዳው ሌላ ቦታ ሄደው ህይወታቸውን የሚያተርፉበት መንገድ በጋራ ብናስብላቸው መልካም ነው ብለን ነው የምናስበው። ምናልባት አቶ ደጀኔ አሁን በግሎባል አላያንስ ያለውን እስከዛሬ ላለፉት 11 ዓመታት ሲያከናውን የነበረውን ምስክርነት መስጠት ይቻላል? በቅርበትም ስለማውቀው ያንን ምስክርነት ለመስጠት በቂ መረጃና እውቀት እንዳለኝ እገምታለሁ። ኢትዮጵያ ህዝብ ጉዳዩን የእናንተንም ዌብሳይት ወደኋላ ሄዶ መመልከት ቢችል ብዙ ነገሮችን ያገኛል። እንደው አሁን ካለው አጠቃላይ የኢትዮጵያ ችግር አንጻር አሁን በፊት በቀን ሁለት የሚበላ ሰው አንድ የበላ አንዱን ይሰጥ ነበረ። አሁን ያም ይሰጥ የነበረው ለራሱ ተቸግሯል። ሰው አሁን ባለው የኢኮኖሚ ሁኔታ በእርግጥ ባርማዶ ያለውን ነው እናንተም እየጠየቃችሁ ያላችሁት። ባርማዶ ያለው ደግሞ እዛም ቤተሰብ አለው። አሁን ካለው ችግር አንጻር በፊት ከሚልከው ጨምሮ እየላከም እዚህም የተወሰነ የእጅ ማጠር ነገር ይኖራል። ችግሩ አጠቃላይ ነው። ግን ቢሆንም አሁንም የተሻለ አገር ላይ የተሻለ ነገር ቢያንስ እዛ ካለው የተሻለ ነገር አለ እና ይሄ
የመጣውን አደጋ እንደ ምክንያት ያቀረቡ ዛም ይረዳን ነው ዚም ይረዳን ነው ኛም ችግር ላይ ነን የሚሉትን እንደው መነሻ አድርገን ምን ማለት እንችላለን? አሁንም ቢሆን ከወገን ሌላ ለወገን የሚደርስ የለም። እውነት ነው መሳይ፣ ይሄ በጣም በጣም ኢምፖርታንት ነጥብ ነው ያነሳው። እሱ ብቻ ሳይሆን አሁን በተለያየ ግሩፕ እንደማየው you know ይሄ ቲክቶክ ዘመን ስለሆነ የተለያዩ ሰዎች ለዚህ እርዳታ እያሰባሰቡ እንደሆነ እናያለን እንሰማለን። ግን የኛ ትራክ ሬከርድ በጣም በጣም ከፍተኛ የሆነ ትራክ ሬከርድ ነው ያለ። ካደረግናቸው ድርጊቶች በዚህ 11 አመት ውስጥ ከፈጸምናቸው ነገሮች በመጀመሪያ የሚጠቀሰውን አቶ ከፈያለው ጠቅሶታል። ግን እኔ ደግሞ አንዳንድ ነገሮችን ለመጥቀስ ፈልጋለሁኝ። ብዙ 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 ድርጊቶች አርገናል፣ ግን የተወሰኑትን ለመናገር ልሞክር። በደብረ ዘይት ከወለጋ ተፈናቅለው የመጡትን ወገኖቻችንን ከፍተኛ እርዳታ አድርገናል። በዚህ አሁን ደግሞ በትግራይ እና መተከል አካባቢ ሌላ ትልቅ እርዳታ አድርገናል። ከዚህም አልፎ ተርፎ ብዙ ብዙ ነገሮችን አድርገናል። እንደው የተወሰነውን ለመጥቀስ ያልፈልጌ ነው። ስለዚህ እኛ ማድረግ ያለብን አሁን ኢትዮጵያውያኖች በተለያየ ችግር በተለያየ አቅጣጫ ገንዘብ እንዲያወጡ ቢጠየቅም ይሄ በእኛ በኩል የሚደረገው ነገር በሙሉ ሁልጊዜም ቢሆን 5 ሳንቲም ሳንቀነስ ለስራ ማስኬጃ ሳይባል እንዳለ ወደ ግሎባል የሚገባ ነገር በሙሉ ለተጠቂዎቹ ለባለጉዳዮቹ የሚደርስ መሆኑን አውቃችሁ እኛን እንድትረዱንና ለወገኖቻችን በአስቸኳይ እንድንደርስ ለማሳሰብ ነው የምፈልገው። አቶ ከፈያለው ምናልባት እዚህ ላይ የሚጨመር ካለ ነው። ምክንያቱም ሰው እንዳለው አቶ ደጀኔ እንዳሉትም አሁን ብዙ ናቸው ይሄ እርዳታ የሚጠይቁ በግላቸው ሄደው የሚያደርሱ አሉ። ጥረቱ ጥሩ ነው። አንዳንዱ የተለየ ዓላማ አለው እየተባለ የሚጠለጠለው ምንም ማንም ምንም ቢያደርግ ቢያንስ እዛ አንድ ነፍስ መታደግ ከቻለ ትልቅ ነገር ነው። ግን ይሄ የተቀናጀ ነው፣ ግሎባል አላያንስ ልምድ አለው። ስለዚህ የተቀናጀ በአንድ ቋት የሚመጣ ከሆነ የበለጠ በተቀናጀና በተደራጀ ሁኔታ እርዳታውን ማድረስ ይቻላልና እዚህም እዛም እጃቸውን ለሚዘረጉ ሰዎችም ጭምር ነው ጥሪው። አዎ እርዳታ ማድረግ እንዳለው ነው። ግን በየትኛው በኩል በትክክል በተቀናጀ በተደራጀ ሁኔታ እንዲደርስ ማድረግ ይቻላል የሚለው ህብረተሰቡ በደንብ መረጃው ሊኖረው ይገባልና ከዚህ አንጻር ምን ማለት ይቻላል? በጣም ጥሩ። እንደው ደጀኔ አቶ ደጀኔ ተቀሰቀሰ አርጎታል። እኛ ደብረ ብርሃን አንድ ጊዜ ብቻ ነው፣ ሁለት ጊዜ አይደለም፣ 5-6 ጊዜ ተመላልሰን ለተፈናቀሉ ወገኖቻችን እርዳታ ስናደርስ ነው የነበረው። እና ይሄ ምንድነው እኛ የሚያየው ነው ህዝቡ። አንተ እንደገለጽከው በሚዲያም በምንም በዌብሳይታችን ገብቶ ማየት ይቻላል። እንደው በአጭሩ ለመግለጽ እንኳን እንደው በሰቆጣ በመተከል ከሶማሊያ ለተፈናቀሉት የኦሮሞ ወገኖቻችን በጎንደር በተለያዩ ቦታዎች ትግራይ ሳይቀር ይህንን እንደው በጥቂቱ የምንጠቅሰው ነገር ነው። ይህንን ደግሞ ህዝቡ ምስክር ነው። በቅርብ ጊዜ እንኳን እንደው የዛሬ 3-4 ዓመት እንኳን ብዙ ስራዎችን አከናውነናል ኢትዮጵያ ውስጥ። ጠርቅም ብሎ ሲሄድላቸው ነው ገንዘቡ የሚጠቅማቸው። ሰዎች ዝም ብለው በጎን ጥሩ ነው እንዳልከው እርዳታ መስጠቱ ምንም ችግር የለውም። እኛም እርዳታው ሲሰጠን እኮ በነሱ ስም ነው የምናደርሰው። የተለያዩ ስቴቶች ገንዘብ አዋጥተው ለግሎባል ሲያስረክቡ በራሳቸው ስም ነው እዛ ወስደን የሚያስፈልገውን ለተፈለገው እነሱ ላሉት ክፍል ስናደርስ የነበሩ እና አሁን የሚሰጠውን እርዳታ ቅድም አንተ ጠቅሰዋል። ለጌዲዮ ከተባለ የጌዲዮን
እኛን ሚክስ አናደርግም አናደበላልቅም። ለአንድ ዓላማ ብለን እርዳታ የጠየቅነውን ለዛ ጉዳይ ነው የምናውለው። ስለዚህ እንደዚህ አይነት ልምድ ያለውን ድርጅት ደግሞ አስተማማኝ ነው። ማንም እኛ በዌብሳይታችንም ገብቶ ማየት ይችላል፣ በስልክም ደውሎ ማረጋገጥ ይቻላል። ለተባለው ለጎፋ ከተባለ ለጎፋ ነው የምናስረክበው። እና እንደዚህ አይነት ነገር ስለምናደርግ ጠርቀም ያለ ገንዘብ አንድ ላይ ብንወስድላቸው አንድ ነገር ልናቋቁማቸው እንችላለን ማለት ነው። እና ትንንሽ ነገሮችን ይዞ በዛም በዚህ መሯሯጡ ምናልባት ጥሩ ነው። እርዳታ ማድረጉ ግን እንዳልከው ጥቅሙ ግን ይህን ያህልም የሚያነቃንቅ አይሆንም። ጠርቀም አድርገን ከሄድን ግን ምንድን ነው የሚሆነው? እነዚህን አደጋው የተጋለጡትንም ሰዎች ምናልባት ወደ ሌላም አካባቢ ልናንቀሳቀሳቸው እንችላለን። እና ግሎባል ጥሩ ሬከርድ ያለው ድርጅት ነው ለማለት ነው። አዎ እንግዲህ ምናልባት አሁን የእርዳታ እጅ እንዲዘረጋ ጥሪ አድርጋችኋልና በምን ያገኟችሁ? እንዴት ይስጧችሁ? ኢትዮጵያን እናንተ መርዳት ከፈለጉ እንዴት ሊያገኟችሁ ይችላሉ? ነው አቶ ደጀኔ እንደው ይሄንን መረጃ ካለ ቢሰጡን። እሺ በጣም አመሰግናለሁ። ከዚህ በፊት እናደርገው የነበረው የገንዘብ አሰባሰብ በጎፈንድሚ በመክፈት ወደ ጎፈንድሚ ሁሉም እንዲያዋጣ ነበር የምናደርገው። አሁን ያንን ቀየር አድርገነዋል። የቀየርንበት አንድ እና አንድ ምክንያት አለ። እሱም ገንዘብ በሚሰጠን ጊዜ በጎፈንድሚ አንደኛ ገንዘቡን ለማውጣት ትንሽ ጊዜ ይፈጃል። በሁለተኛ ደረጃ ደግሞ የሚወስዱት ጎፈንድሚ የሚወስደው ኮሚሽን አለ። እሱን ቀንሰው ነው ገንዘቡን የሚሰጡን። አሁን ምንድነው ቦርዱ ተሰብስቦ የወሰነው ውሳኔ ምንድነው? ይሄ ነገር የሚቀረው ገንዘብ በተለይ በኮሚሽን ደረጃ ጎፈንድሚ የሚወስደውን ገንዘብ ከዛ አንድ ሰው ሁለት ሰው ሊጠግን ይችላል። ስለዚህ በራሳችን ዌብሳይት አድርገን የራሳችን ዌብሳይት ላይ ሰው ገብቶ እርዳታውን እንዲያደርግ ብሎ ስለወሰነ አሁን ገንዘብ የምንሰበስበው በራሳችን በግሎባል አላያንስ አድረስ ነው። አድሬሱ www.globalethiopia.org ነው። በጣም ቀላል የሆነ ሰው በቀላሉ ሊያስታውሰው የሚችለው ነው። www.globalethiopia.org ነው። በዚህ ነው መሰረ እየሰበሰብን ያለ ነው። ስለዚህ ይህንን ዌብሳይታችን በመጎብኘት እያንዳንዱ ሰው ያንን ተጠቅሞ እርዳታውን እንዲለግስ እንጠይቃለን። ምናልባት አቶ ከፍ ያለው ተጨማሪ የሚሉት ካለ በተለይ እንግዲህ ያው የታወቁ ነው ኢትዮጵያውያን ብዙ ጊዜ እንደዚህ በዌብሳይት ላይ ገብቶ እንደዚህ አይነት ሂደቱን ፕሮሰሱን ለማድረግ ብዙ ጊዜ እናመነታለን። መስጠት እየፈለግን አንዳንዴ ሰነፎችም ነን እውነት ለመናገር። እና ቀለል ያለ መንገድስ አላሰባችሁም ወይ? ወይስ ካለው ሁኔታ አጠቃላይ ተነስታችሁ ይሄ ብቻ ነው ለጊዜው ያለን ያማራጭ ብላችሁ ነው? ምክንያቱም ብዙ መንገዶች አሉ። ምናልባት እሱን አሁን በዝርዝር ገልጻችሁ ምናልባት ከዚህ በኋላም ይህንን ነገር አመቻችታችሁ በዛም በኩል እርዳታው እንዲደረግ ልታደርጉ ትችላላችሁ። ለማንኛውም ሌሎች አማራጮች አሉ? በዚህ አሁን አቶ ደጀኔ በጠቀሱት ብቻ ነው ድጋፉ የሚደረገው? እንግዲህ ለጊዜው ያው አማራጭ ብለን ያስቀመጥነው ይሄ ነው። ግን አንድ ነገር አለ። አሁን ባለፈው ጊዜ በልምድ እንደምናውቀው አንዳንድ ግሩፖች በጋራ ያዋጡና እኛን ኮንታክት አድርገው በእኛ በኩል ገንዘቡ ገቢ ማድረግ ይቻላል። ጎፈንድሚ ጋርም ሳይኬድ ለምሳሌ አንድ አካባቢ ያለ ሰው አንድ ላይ አዋጥቶ ለግሎባል በአካውንቱም በምንም በቼክም ጽፎ ማስገባት ይቻላል። ይህም አለ። የአሁኑም ያው የግሎባል አላያንስ የዌብሳይቱ ጋር ገብቶ ለመርዳት እንዳው በጣም ሲምፕል አድርገነዋል። ቀላል ነው፣ ሴፍ ነው፣ ምንም ነገር ችግር አይፈጠርም። እና እዛ ላይ ደግሞ አማውንቱንም አስቀምጠናል። 25
ከ25 ብር ጀምሮ ማለት ነው። ሰው የቻለውን ቢያደርግ ምንም አይደለም። ቅድም እንዳልከው ሁሉም አሁን ብዙ ነገር አለብን። እዚህ ውጪ የምንኖር ሰዎች ብዙ እርዳታ የምናደርግ ቤተሰብ ሊኖረን ይችላል። ግን አምስት ብር ከአምስት ብር ጀምሮ እርዳታ ማድረግ ወገናችንን ይጠቅማል ብለን ነው የምናስበው። እና የተቻላችሁት ነገር አድርጉ። ያሁኑም ግን በግሩፕ አድርጎ ለምሳሌ አንድ ከተማ የሚኖሩ ወገኖቻችን ጠርቀም አድርገው ወደ እኛ አካውንት ማስገባት ይችላሉ ማለት ነው። አመሰግናለሁ። እንግዲህ ምናልባት በመጨረሻ የምታስተላልፉት መልእክት ካለ? ምርጫ የለንም ኢትዮጵያን ለኢትዮጵያን ከመድረስ ውጪ አማራጭ አለ አይመስልም። ያው የተለያዩ ወገኖች ቢደርሱም ግን ያው ይሄ መጠነ ሰፊ አደጋ ስለሆነ የደረሰው ስብራትም ከባድ ስለሆነ ወገን አለው ድምፅ ማሰማት በራሱ ለነሱ ትልቅ ፈውስ ነው። ስለዚህ እንደው የምታደርጉት ጥሪ ካለ በመጨረሻ የምታስተላልፉትም መልእክት ካለ ከአቶ ደጀኔ ልጀምር። አዎ በጣም ነው የማመሰግነው አቶ መሳይ። በእውነት ይሄ ከባድ ጊዜ እንደማንኛውም ጊዜ ያልፋል። ነገር ግን አንድ ኮት ይሄንን ሳስብ አንድ ኮት ትዝ ይለኛል። ይሄም የታወቀው የአሜሪካ ፕሬዚዳንት ጆን ኤፍ ኬኔዲ ያለውን ነገር መናገር ፈልጋለሁ። Ask starting of the quote, ask not what your country can do for you, ask what you can do for your country. የሚለውን ሁላችንም የምናውቀው ሁላችንም ልንመራበት የሚገባ በእውነት ልብ የሚነካ አነጋገር ነው እና ዛሬ እያንዳንዳችን ኢትዮጵያ ለእኔ ምን አደረገችልኝ ሳይሆን እኔ ለኢትዮጵያ ምን አደረግኩኝ የሚለውን ዘወር ብለን ራሳችን እንድንጠይቅ ያስፈልጋል። አይናው ከንፈር መምጠጥ ምንም የሚያመጣው ነገር የለም። ማዘን ብቻውን የሚያመጣው ነገር የለም። ነገር ግን እያንዳንዳችን የምንችለውን ያህል ኮንትሪቢዩት እንድናደርግ አሜሪካን ሀገር ከ250,000 ኢትዮጵያዊ በላይ ይኖራል። አንዳንድ ብር ወይም 5-5 ብር እንኳ ብናዋጣ ምን ያህል ገንዘብ እንደሆነ መረዳት ይቻላል። ሚሊዮን ዶላር ሊወጣ ይችላል። ይሄ ከዚህ የበለጠ ሰቆቃ እግዚአብሔር ያምጣው ላይደርስብን ይችላል። ግን ይሄ የመጨረሻ ከባድ የሆነ ልብ የሚሰብር ሀዘን ስለሆነ ለሀዘን ድረሱ ነው የምንለው። በእውነት ማንኛውም ኢትዮጵያዊ ይሄ የደረሰው አደጋ እንደራሱ እናቱን አባቱን እንደተረዳ ወንድሙን እህቱን እንደተረዳ ሰው ሀዘን ድረሱ እያልን ነው የምንጠይቀው። ለዚህ የማይደርስ ኢትዮጵያዊ ያለ አይመስለኝም። በመላው ዓለም የምትገኙ ኢትዮጵያውያን ባካችሁን ለጎፋ ሕዝብ ድረሱለት ብለን ጥሪያችንን እናቀርባለን። አቶ ከፍ ያለው እንደው የማጠቃለያ ጥሪም እንደው በመጨረሻ ኢትዮጵያውያን ይህንን መስጠት አለባቸው ብለን እንደዚህ ወጥተን ስንናገር እኔ እንግዲህ የዚህ ግሎባል አላያንስም አካል ስለሆንኩ ነው እናንተ ውስጥ ገብቼ ጥሪውንም አብሬ እያቀረብኩ ያለሁት። ስለዚህ ኢትዮጵያን መስጠት አለባቸው ስንል ግዴታም ጭምር እንዳለብን ነው። ግዴታ ሲባል የግድ የፈረምነው ነገር ኖሮ አይደለም። ወገናዊ ግዴታ አለ፣ ሀገራዊ ግዴታ አለ። እኛ በልተን እያደርን የበላን እየጠጣን እዛ ስንት ችግር ላይ ያለ ወገን አለ። በተለይ በዚህ ወቅት ላይ ጎፋ ያለው ደግሞ ወደፊትም እየመጣብን ነው፣ ሌሎች አደጋዎች እንደምንሰማው ከሆነ። ስለዚህ ከወዲሁ ወገባችንን ጠበቅ አድርገን ለወገን መድረስ አለብን። ሲዳማም እንደዚሁ 11 ኢትዮጵያውያን በዚሁ በመሬት መንሸራተት ህይወታቸውን አጥተዋል። ወደ 6-7 ሰዎች የሚሆኑ ከፍተኛ ጉዳት ደርሶባቸዋል። ስለዚህም በየቦታው ድጋፍ የሚፈልጉ ወገኖች እንዳሉ ይታወቃል። ይህ ግን አጣዳፊ ነው እና በመጨረሻ አቶ ከፍ ያለው በእርሶ ጥሪ ዝግጅታችን እናበቃለን። እንግዲህ ለወገን ደራሽ ወገን ነው የሚለውን መፈክር ነው ብዙ ጊዜ የምናሰማው እኛ። እንደዚህ አይነት ችግር ሲመጣ ወደ ወገኖቻችን ነው ተሯሩጠን የምንሄደው እና አሁንም ወደ እናንተ ነው የመጣ ነው። ይሄ
እነት ለመናገር ከጻማት ጀምሮ እንደ 2 ብር 10 ብር 5 ብር መሆን ይችላል። እነዚህ ሰዎች ዝም ብለን ማየት የለብንም። ወገኖቻችን ናቸው፣ ኢትዮጵያውያን ወገኖቻችን ናቸው። ስለዚህ ተስፋቸው ነው የኛን ድምጽ እየተጠባበቁ ያሉ ወገኖች ናቸውና በተቻለ መጠን የምትችሉትን እርዳታ እንድታደርጉ ልብን ጠይቃለን። ይሄንን ልብ ሰባሪ ሀዘን በጋራ እንድንወጣ ወገኖቻችንን አሁንም ደጋግመን እንጠይቃለን። እባካችሁን ወገኖቻችንን እንርዳ በማለት ነው እኔ ማጠቆም። አመሰግናለሁ ሁለታችሁንም። አቶ ከፍያለው ፍቃደ ከግሎባል አላያንስ ከፍሎሪዳ እንደዚሁም አቶ ደጀኔ ያሳየም ከዚሁ ከግሎባል አላያንስ ከኖርዝ ካሮላይና ሁለታችሁንም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ መሳይ።